ታኅሳስ 6 የሰማዕቷ የቅዳሴ ቤቷ። በሀገረ ሮም እግዚአብሔርን የሚፈሩ ደጋግ ሰዎች ነበሩ። እስከ ሽበት ዘመናቸው ድረስ ልጅን ባለመውለዳቸው ሲያዝኑ ኑረዋል። ሁለቱም ደጋጎች ዘወትር በቤታቸውም ሆነ በቤተ ክርስቲያን ከጸሎት አይታጎሉም ነበር። በተለይ እናቲቱ አጥብቃ ትጸልያለች። ስሙ ልድዮስ የተባለው ሰው የቄሳሪያውን ሊቀ ጳጳስ እንዲጸልይላት ተማጸነላት። እርሱም ሄዶ ጸለየላት። እግዚአብሔር ጸሎቷን ሰምቶ ደም ግባቷ ያማረ ቅድስት የሆነች ልጅን ወለደች። ቅድስቷ ከአባቷ ከቅዱስ ቴዎድሮስና ከእናቷ ከቅድስት አትናሲያ በስዕለት ተወለደችልን። ቤተሰቦቿ እግዚአብሔርን በቅንነት ያገለግሉ ከነበሩ ከከበሩ ካህናት ወገን እንደነበሩ የገድሏ መጽሐፍ ይነግረናል። ሰማዕቷ ቅድስት ቅዱሳት መጻሕፍትን ከቤተሰቦቿ በሚገባ ተማረች። የተማረችውንም በተግባር የተረጎመች በጸሎት ሕይወት የምትተጋ ከቅዱሳት እንስት አንዷ ስትሆን ቅድስቲቱን አባቶች ሲመስሏት፣ እርሷ በአድማስ ላይ ተቀምጦ እንደሚያበራ እንቁናትና ክብሯ ብዙ ነው ይላሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌል በተራራ ላይ ያለች ከተማ ልትሰወር አይቻላትምና እንዳለውም ቅድስቷ በእናትና አባቷ ቤት እስከ 3 ዓመቷ ድረስ ብቻ አድጋ በቅድስት ድንግል ማርያም ስም ለምትጠራ ቤተ ክርስቲያን እንድትላላክ እናቷ ቅድስት አትናስያ ሰጠቻት። ቅድስቷ በነበረችበት ዘመን ዲዮቅልጥያኖስ የነገሰበት፣ አብያተ ክርስቲያናት የተዘጉበትና ጣዖታት የነገሱበት፣ የክርስቶስ ተከታዮች እየተሳደዱ የሚሰዉበት፣ የሰማዕታትን ስም መጥራትና መለማመን ነውር የነበረበት ከባድ ጊዜም ነበር። በዚህ በጭንቅ ዘመን ቢሆንም ቅድስቷ ከተሰጠችበት ቤተ ክርስቲያን እስከ 15 ዓመቷ ድረስ ስትላላክና ስታገለግል ከቆየች በኋላ ቤተሰቦቿ ቅዱስ ቴዎድሮስና እናቷ ቅድስት አትናስያ ሊድሯት ፈልገው ሰርጓን አሰናዱ። ቅድስቷ ግን ዓለምን በመናቅ የተሰናዳውን ሰርጓን እምቢ ብላ በ15 ዓመቷ ገዳም ገባች። በዚያን ወቅት ንጉሡ ዲዮቅልጥያኖስ ሚስት ሊያገባ ፈልጎ መልከ መልካም ብላቴና ፈልጋችሁ ብትችሉ አምጡልኝ፣ ካልሆነም መልኳን ስላችሁ አምጡልኝ በማለት ለሰዓሊዎችና ለወታደሮች ትዕዛዝን አስተላለፈ። ትዕዛዝ ተቀባዮቹም በየሀገሩ ውብ ብላቴና ሲያፈላልጉ ሰንብተው ሮም ደረሱና ቅድስቷን ከደናግል ጋራ በተራራ ላይ አግኝተዋት መልኳን በመሳል ስዕሏን ወስደው ለዲዮቅልጥያኖስ ሰጡት። የልቤን መሻት ሞላችሁት፣ መልካም ብላቴናም አግኝታችኋል በማለት አምጡልኝ አላቸው። እርሷ ግን እንደፈለጋ ታውቃ ከሮም ወደ አርመንያ ሸሸች። አብረዋት 75 ወንዶችና 34 ደናግላን እንስቶች አብረዋት ተሰደዋል። ዲዮቅልጥያኖስም ወደ አርመንያ እንደሄደች በሰማ ጊዜ የአርመንያ ንጉሥ ድርጣድስ ይባል ነበርና ለእርሱ እንዲህ የሚል መልእክትን ላከበት። መልካም ብላቴና ወደ ግዛት ኮብልላ ገብታለችና ፈልገ ላክልኝ አለው። ድርጣድስ የሾመው ጤልሚዮስ የተባለ ሰው ከደማስቆ ሶሪያ እስከ ቂሳሪያ ድረስ የሚጠብቅ ሲሆን ጣዖት እያመለከ ክርስቶስ እንዳይመለክ የሚያደርግ ጨካኝ አረመኔ ሰው ወይንም ክርስቲያኖችን የሚያስቸግር መፍቀሬ ጣዖት ነጣቂ ተኩላ ነበር። የያዛቸውንም ደናግላንን ወደ ንጉሥ ድርጣድስ እስኪወስዳቸው ድረስ በእስር ቤት ያስሯቸው ዘንድ እያዘዘና ሌሎችም በቂሳሪያ የያዛቸውን እጃቸውን በሰንሰለት አስሮ በአለንጋ ያስገርፋቸው ጀመር። ቅድስቷም ሰማዕታት እጅና እግራቸው ታስሮ ሲገረፉና ሲደበደቡ ባየች ጊዜ ስለ እነርሱ ጠየቀች። ስለ ክርስቶስም እንደሚገረፉ ነገሯት። ያን ጊዜም ከዓይኖቿ አምባዋን አፈሰሰች። ስለ እነዚህ ሰማዕታት እጆቿን ዘርግታ በጸለየች ጊዜ ብርሃናውያን መላእክት የብርሃን አክሊል ሲሸልሟቸውና ሲያቀዳጇቸው ተመለከተች። ያን ጊዜ ቅድስቲቱ በታላቅ ቃል እየጮኸች ስለ ቅዱስ ስምህ ሰማዕት ሆን ዘንድ ጌታዬ ሆይ እርዳኝ እያለች ወደ ገዢው ጤልሚዮስ ቀረበች። ባያትም ጊዜ ደነገጠ። የእነርሱን መከራ እቀበል ዘንድ የእነዚህን ቅዱሳን የበረከት ነጠብጣብና የአምላኬ የምሕረቱ ጸጋ ይድረሰኝ፣ ሞቴም ሕይወቴም ከእነርሱ ጋር ትሁን አለች። መኮንኑ ጤልሚዮስም ሸንጎውን ፈቶ ብዙ የሚጣፍጡ መብሎችን አምጥተው እንዲሰጧት አዘዘ። እርሷ ግን ሁሉ
አልወደደችውም። የዚህን ኃላፊና ጠፊ ዓለምን ተድላ ንቃት ተዋለችና ሐዋርያው ከክርስቶስ ፍቅር ማን ይለየኛል እንዳለ በሰማዕትነት ወይም በአደባባይ የሚፈራ ከጀመረም በኋላ የሚተው እርሱ ተስፋና ጥቅም የለውም ብላ ጤልሚዮስ ለላካቸው ሴቶች ተናግራ አሳመነቻቸው። ጤልሚዮስም በቁጣ ተነስቶ የታሰሩ ቅዱሳን ሰማዕታትን ወደ አርመንያ ሀገር ይሰዷቸው ዘንድ አዘዘ። ቅድስቲቱም ከቅዱሳኑ ጋራ ሰማዕት ለመሆን እንደምትሄድ እናቷ ቅድስት አትናስያ ሰማች። መራራ ለቅሶንም አለቀሰችላት። ወደ ልጇ ቀርባ ለመነቻት። በክርስቶስ የፍቅር ጦር እንደተወጋች ባየች ጊዜ እያለቀሰች ተከተለቻት። የሚሰሙትም ሁሉ ስለ እርሷ ያለቅሳሉ። ስለ ቅድስቲቷ ስለ ልቧ ጭካኔም መኮንን ጤልሚዮስ እንባውን እስከሚያፈስ ድረስ አለቀሰ። ደናግል፣ መነኮሳት፣ ወንዶችና ሴቶች፣ ሽማግሌዎች፣ ሕፃናት ሁሉ እግዚአብሔር ልብሽን ያጽና እያሉ መረቋት። ቅድስቲቷም የወለደቻትን እናቷ ቅድስት አትኖስያን ተሰናበተቻት። አትናስያም ልጇን ሳመቻት፣ ሰውነቷንም ሁሉ ዳሰሰቻት። አይኖቿንም አየቻቸው፣ በእጆቿም አንገቷን አቀፈች። የመኮንኑ ጭፍሮች በማስገደድ እስከ መለሷት ድረስ በለቅሶና በሐዘን ሸኘቻት። በስምንተኛው ቀንም በወታደሮቹ እጅ ከተያዙት ቅዱሳን ሰማዕታት ጋር አርመንያ ሀገር ደረሰች። መኮንኑም ለንጉሥ ድርጣድስ አስረከባቸው። መኮንኑ ቅድስቷን ግን ለይቶ በአምላኬ ስም ከእነዚህ ቅዱሳን ጋር መከራ አቀበላለሁ እያለች መጣች አለው። ንጉሱም የፊቷን መልክ ውበት ባየ ጊዜ በእጅጉ ደነገጠ፣ እሷን የሚመስላት የለምና። እነዚህን ቅዱሳን ሰማዕታትን ወደ እስር ቤት ጨመሯቸው። ቅድስቲቷን ግን ወደ ቤተ መንግስት ያገቧት ዘንድ አዘዘ። ቅድስቷም ከወደድክ ወደ ፍርድ አቅርበኝ፣ በእጅ ሰማዕት ሆን ዘንድ በኃጥአን ቤት ውስጥ ከምኖር በእግዚአብሔር ቤት ውስጥ እጣል ዘንድ መረጥኩ፣ ስለዚህም ወደ ኃጢአተኛ ቤት ፈጽሞ አልገባም አለች። በዚህ ሰዓት የእግዚአብሔር ኃይል ስለጋረዳት ቀርቦ የያዛት የለም። ወታደሮቹም የግንግሪ ታስረው ቅዱሳን ሰማዕታትን ወሰዷቸው። ቅድስቷን ግን በማይቆረጥ ጠንካራ ማሰሪያ ስረው ሰማዕታት በክፉ አውሬዎች ሲበሉና ሲበጣጠሱ እንድታይና እንድትፈራ በተራራ ላይ አስቀመጧት። ቅድስቷ ግን አብዝታ ትጸልይ ነበር። የተራቡት ክፎች አራዊት ሰማዕታትን እንዲበሉ በተለቀቁ ጊዜ በቅድስቷ ጸሎት ታሰሩ። አራዊቱም በሰማዕታቱ እግር ስር ሰገዱ፣ ከጫማቸውም ስር ተኙ። ወደ ቅድስቲቷም ሄደው ጆሮአቸውን እያዘነበሉና ጅራታቸውን እያወዛወዙ የእግሯን ትቢያ ላሱ። የድርጣድስ ሰራዊትም ታላቅ የሆነ የእሳት ነበልባል አነደዱ። ከታላቅነቱ የተነሳ ወደ እሳቱ ለመቅረብ አያስችልም ነበር። ቅድስቷም ንጉሱን የተናገረችበትን አፏን ይመቷት ዘንድ አዘዘ። የጥፋት ልጅ የይሁዳ እድል የገጠመው አንዱ ተነስቶ አፏን መታት። ከሚጣፍጡ ከንፈሮቿና መልካም መዓዛ ካላቸው አፍንጮቿ ደም ፈሰሰ። ቅድስቷም በዚህ ሰዓት ወደ ፈጣሪዋ ጸለየች። ፊቷን በጥፊ ወደ መታት ወንጀለኛ ላይ በትዕምርተ መስቀል አማተበችበት። ምድርም አፏን ከፍቶ አጠችው። ንጉሱም በኋለኛው ዘመን ተስፋ የምታደርግ ከሆንክ የሙታንን ትንሣኤ ተስፋ በታመንክ ነበር፣ እግዚአብሔር ስለኛ ይበቀልሃል አለችው። ያጋነንትም ማደሪያ ያደርግሃል፣ እንደ ጅብ በራስህ ስጋህን እስከምትበላ ድረስ ያሳብድሃል፣ እንደ በረሃ እሪያ ትሆናለህ፣ በእውነት እነግርሃለሁ አለችው። ይህንን ሲባባሉ የእሳት ነበልባሉ መፍላቱን ወታደሮቹ ለንጉሱ ነገሩት። ቅድስቷም እጇን ዘርግታ ወደ እሳቱ ምድጃ ሮጠች። የገፋት ማንም ሳይኖር ራሷን ወረወረች። እሳቱም እንደ ውሃና ውርጭ ቀዝቃዛ ሆነ። ንጉሱም የሰማዕታትን ድል አድራጊነት በተመለከተ ጊዜ በእጅጉ ተቆጣ። አማልክቶቼ ይፈርዱብሻል አላት። ቅድስቷም የድርጣድስ ወታደሮች ጣዖት ወደሚያመልኩበት የወርቅና የብር አማልክት ወዳሉበት እየገፉና እየጎተቱ ወሰዷት። ቅድስቷም ወደ አማልክቶቹ ቀርባ ትዕምርተ መስቀል አማተበችባቸው። ያን ጊዜም በጣዖታቱ ላይ አድረው የነበሩ አጋንንት አስወጡልን እያሉ መጮህ ጀመሩ። ጣዖታቱም በሙሉ ተሰባበሩ። ቅድስቷ በጣዖታቱ ላይ ያደረገችው ተአምር ሰማዕታቱን በእጅጉ አስደሰተ። ከሃዲው ድርጣድስም ቅድስቷንና ሰማዕታቱን አሰራቸው። ቅዱሳን ሰማዕታትም እህል ውሃ ባለማግኘታቸው ቅድስቷን ጸልይልን አሏት። ወደ ፈጣሪዋም ጸለየችላቸው።
ቅዱሳን መላእክትም ሰማያዊ ጽዋና ሰማያዊ ህብስት ይዘው ከሰማይ ወረዱ። ተርበው የነበሩም ሰማያዊ እንጀራና ሰማያዊ መጠጥ ጠጡ። የታሰሩት ሰማዕታት ፊትም እንደ ፀሐይ አበራ። በእስር ቤት ውስጥም ታላቅ ብርሃን ታየ። ይህንን የተመለከተው የድርጣድስ የእስር ቤት ጠባቂ በክርስቶስ አመነ። እኔ ክርስቲያን ነኝ፣ ፈጣሪ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍቅር ደሜን አፈሳለሁ አለ። በስሙ ያጸናኝ ዘንድ ቅድስቷን ጸልይልኝ አላት። ከሰማይም ቃል አሜን አለው። ሰማዕትነቱን ፈጽሞ የብርሃን አክሊል ተቀዳጀ። ንጉሱ በቁጣና በመዓት ተነሳ። የጣዖታቱ ካህናት መጡ። ስለ እርሷ የምናደርገውን አጣን አሉት። ያለ እነዚህ አማልክቶቻችን ማን ይጠብቀናል እያሉ ጮሁ። ያን ጊዜም ከእነርሱ አንዱ ተነሳ፣ እንዲህም አለ፣ ይህችን ሴት መገደሏን ካላፋጠንክ አንተ በክፉ ሞት ትሞታለህ። ሁለተኛውም ተነሳ፣ ንጉሥ ሆይ እርሷን የምትወዳት ትሁን፣ የእርሷን ፍቅር አታስብ። ጠባቂዋ ተበቅሎ ከምድር ያጠፋሃል። አንተ ግን እርሷን ለማግኘት በአእምሮ ጉድለት በከንቱና በብላሽ ፈጽመህ ትደክማለህ አለው። ንጉሱ ተቆጣና ከሁለት ቆረጠው። ሶስተኛውም ተነሳ፣ ስለ ቅድስቷ ገናናነት ተናገረ። እርሱም በሰማዕትነት አለፈ። ይህቺ ታላቅ ቅድስት ቅድስት አርሴማ ትሰኛለች። ሰማዕቷ ቅድስት አርሴማ ከእርሷ ጋር ያሉት ቅዱሳን ሰማዕታት ብርሃናውያን መላእክት አክሊላቸውን ሲያዘጋጁና በሰማያት ያለውን የተዘጋጀላቸውን ማደሪያቸውን በጸጋ እግዚአብሔር ተመለከተች። የድርጣድስ ወታደሮች ሰማዕታትን በጦር ወግተው ለመግደል በተሰለፉበት ጊዜ እርስ በርሳቸው ተወጋግተው 27 ወታደሮች ሞቱ። የቀሩትም ስጋቸውን አቆሰሉ። ቅድስት አርሴማም በፊት እንዳየችው እግዚአብሔር ያዘጋጀላቸውን በሰማያት ያለውን ማደሪያቸውን አብረዋት ላሉት 27 ደናግላን ነገረቻቸው። ሊቀ መላእክት ቅዱስ ሚካኤልም በመንገዷ ሁሉ ከእርሷ አልተለየም። እግዚአብሔር አምላክ ቃል ኪዳን ሰጣት። ከዚህ በኋላ ወታደሮቹ ቅዱሳን ሰማዕታትን ይዘው ወደ መግደያው ወንዝ ወረዱ። በዚያም ራሶቻቸውን ቆረጧቸው። ራሳቸውም ወደ ምድር አይወርድም፣ ወደ ላይ ከፍ ከፍ ይላል። ስጋቸው ግን እንደሚተኛ ሰው መሬት ይተኛል። ቅድስት አርሴማም የእያንዳንዱን ቅዱሳን ሰማዕታት ራሶች ትሰበስብ ነበር። ይህንን የድርጣድስ ወታደሮች ባዩ ጊዜ ፈጽመው ፈሩና ሸሹ። ከዚህ በኋላ ቅድስት አርሴማን ወደ መግደያው ወንዝ እንዲያወርዷትና በዚያም በሰይፍ እንዲቆርጧት ንጉሱ አዘዘ። እያለቀሰም ሰማዕትነትሽን ትፈጽሚ ዘንድ የምትወጂው በየትኛው ነው አላት። እርሷም በልቧ ፈገግ ብላ ጓደኞቼ በተቆረጡበት ራሴን ታስቆርጥ ዘንድ እወዳለሁ አለችው። ቅድስት አርሴማም ለፈጣሪዋ ቃል ኪዳን እንዲሰጣት ጠየቀችው። እርሱም ቤትሽን የሰራውን ወይም መታሰቢያሽን ያደረገውን ስምሽን የጠራውን የተራበውን በበዓልሽ ቀን ያጠገበ ጠማውን ያጠጣ የተራቆተውን ያለበሰ ከንቱ ከሆነ ምስጋና ስጋውን በማራቅ ፍርሃትና በመንቀጥቀጥ በዓልሽ ቀን የዘመረውንና ያመሰገነውን በገድልሽ ታምኖ የጠጣውንና የታጠበውን በመንገድሽ ድካም ይህንን ዓለም የናቀውን እኔም የልቡን ምኞት እፈጽምለታለሁ። በመንግስተ ሰማያትም እንደ አንቺ የክብር አክሊል እሰጠዋለሁ። ስዕልሽን አስሎ በቤቱ ውስጥ ቢያስቀምጥ በመንግስተ ሰማያት የበለጠና የከበረ ስም እሰጠዋለሁ። ለቤተ ክርስቲያን ልብስ መጋረጃን ቢሰጥ እኔ በሞቱ ቀን የብርሃን ልብስን አለብሰዋለሁ። የገድልሽን መጽሐፍ በእምነት በጥንቃቄ ቢጽፍና ቢያጽፍ በምድር ካለው ሀብት ይልቅ በገንዘቡ የገዛውን የጽድቅ ብርሃን በሆነ አምድ በወርቅ ቀለም ከስምሽ ጋር ስሙን እኔ እጽፈዋለሁ አላት። ጌታችንም መልሶ ቅድስት አርሴማን ከመጀመሪያ እስከ ኋላ ያሰብናቸው ሁሉ በመንግስተ ሰማያት በግልጽ ይለፉ አላት። ቅድስት አርሴማም አሜን አለች። ጌታችን ይህንን ብሎ ቅድስት አርሴማ በዓይኖቿ እያየችው መላእክት ፈጽመው እያመሰገኑት በታላቅ ክብርና ምስጋና ወደ ሰማይ አረገ። ከዚህ በኋላ ወታደሮቹን ቀሰቀሰቻቸው፣ እንዲቆርጧትም አንገቷን አወጣች። እነርሱም እኛስ ወደ አንቺ መቅረብና አንገትሽን መቁረጥ አልተቻለንም፣ በግንባርሽ ላይ ያለው ትምህርተ መስቀል አስፈርቶናል አሏት። ግንባርሽን ካልሸፈንሽ ራስሽንና አንገትሽን ፈጽሞ ልንቆርጥ አንችልም በማለት ደገሙላት። ያን ጊዜም ቅድስት አርሴማ ራሴን የምሸፍንበት ቁራጭ ልብስ ከእናንተ ዘንድ ጣሉልኝ አለቻቸው።
የልብስ ቅዳጅ የሆነ ቁራጭ ልብስ ጣሉላት፣ ራሷንም ሸፈነች። አስቀድመው ጡቶቿን ቆረጡ፣ አይኖቿንም አወጡ። የቅድስት አርሴማም አንገት ከፀሐይ ጮራ ይበልጥ የአረማውያን ወታደሮችን አቃጠላቸው፣ አንገቷንም በሰይፍ ቆረጡ። የቅድስት አርሴማም አይኖች ከፀሐይ ጮራ ይበልጥ የአረማውያን ወታደሮችን አቃጠላቸው፣ አንገቷንም በሰይፍ ቆረጡት። ራሷም ከዚያ ያሉት ሕዝቦች ሁሉ እስከሚያደንቁ ድረስ ለሶስት ሰዓት ያህል በሰማይ ላይ ቆመ። ከአንገቷም ደም፣ ውሃ፣ ወተትና ማር ፈሰሰ። ደም ከአንገቷ የመነጨው ስለ ልቧ ጭካኔና የመድኃኒታችን የኢየሱስ ክርስቶስን መከራ ተሸክማ ሰማዕት ስለሆነች ነው። ውሃ የፈሰሰው ስለ ብዙ ጸሎቷ፣ ስለ ልመናዎቿና የቤተ ክርስቲያን መጻሕፍትን ሁሉ ሚስጥራት ልብ ስለምታደርግ ነው። ወተት የመነጨው ስለ ከፍታዋና ስለ ክብሯ፣ እግዚአብሔርን ከሚያስቱ ጠላቶቿ ተንኮል ንጹህ ድንግልናዋን ስለጠበቀች ነው። ማር የወረደውም ስለሚያስደንቅ የፊቷ ወዝ ደም ግባቷ፣ ስለ ጣፋጭ አንደበቶቿ ቃልና የሰማዕታት ሁሉ እህት ስለሆነችና ስለ ብሩክት አይኖቿ ነው። ቅድስት አርሴማ ሰማዕትነትን በተቀበለች ጊዜ ብሩህ ደመና ወርዶ ስጋዋን ጋረደው። ብርሃናውያን መላእክትም የፈጣሪያችንን ጌታችን የመድኃኒታችን የኢየሱስ ክርስቶስን ፈቃዱን የፈጸምሽ ደስ ይበልሽ እያሉ ምስጋናና ዝማሬ አሰሙ። ከደናግሎቹ አንዷ ታማ ከቤት ቀርታ ነበር። ወታደሮቹም በተኛችበት በሰይፍ ገደሏት። ቅድስት አጋት የተባለችውም እመምኔት ጥርሷን አውልቀው ሰውነቷን ቆራርጠው ገደሏት። ይህም የሆነው በመስከረም 29 በ9 ሰዓት ነው። የ27ቱ ቅዱሳን መስተጋድላን ሰማዕት ረፍትም ከእርሷ ጋር ስጋቸውን በተራራ ጫፍ ላይ እንዲጣል ተደረገ። ቅድስት አርሴማና 27ቱ ደናግል ሰማዕታት ሰማዕትነትን ከተቀበሉ በኋላ ንጉሥ ድርጣድስ አእምሮ ተነሳው። ጽኑ ሕመም ያዘው። እግሮቹና እጆቹም ዛሉ፣ ሽባ ሆነ። በወታደሮች እርዳታ አደን ሊያድን በፈረስ ላይ ተቀምጦ ወደ በረሃ ሄደ። በዚህ ጊዜ ቅድስት አርሴማ አስቀድማ የተናገረችው ቃል ተፈጸመ። ድርጣድስም ወዲያው ተለወጠ፣ እንደ በረሃ እሪያ ሆነ፣ ሳርም ይበላ ጀመር። የአርመንያ ጻድቅ ቅዱስ ጎርጎሪዎስ በዚሁ በአረማዊው ንጉሥ ድርጣድስ አማካኝነት ጣዖት ካላመለክ ተብሎ በአዘቅቱ ጉድጓድ ውስጥ ተጥሎ ይኖር ነበር። አንዲት መበለት ጥቂት ምግብ እየሰጠችው ለ15 ዓመታት ያህል ከመበለቲቱ ውጪ ማንም ሳያየው ኖረ። ከንጉሱ መታመም የተነሳ የንጉሥ ድርጣድስ እህት ወንድሟን ከበሽታው የሚያደንላት ሰው ስታፈላልግ 15 ዓመት በጉድጓድ ውስጥ የተቀመጠው ሰማዕት ዘእንበለ ደም የሚባለው ቅዱስ ጎርጎሪዎስ እንደሆነ ተነገራት። የድርጣድስ እህትም ቅዱስ ጎርጎሪዎስን ከጉድጓድ ውስጥ አስወጣችው። ቅዱስ ጎርጎሪዎስም የቅዱሳኑን ሥጋ ጠየቀና መልካም ቦታ አዘጋጅቶ በክብር አስቀመጣቸው። ቅዱስ ጎርጎሪዎስ አረማዊ ንጉሥ ድርጣድስን ከበሽታው ፈውሶና አስተምሮ በክርስቶስ ስም አሳምኖ አጠመቀው። በልቡ እንዳይኮራ ከእሪያ ተፈጥሮ ከእጆቹና ከእግሮቹ ጥፍሮችን እግዚአብሔር አስቀረለት። ቅዱስ ጎርጎሪዎስም ኤጲስቆጶስ ሆኖ ተሾመ። የእናታችን የቅድስት አርሴማ በረከት ይደርብን። ለዛሬ አበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን ከክፉ ነገር ሁሉ ይጠብቅልን።